ተከፈተ። እሱም የሚተኮሰው ጥይት የጥይት በረዶ የሚወርድብን እኛን ለማስቆም ነበረ። እኛ ግን ወደኋላ መመለስ ፍጹም የማይታሰብ ነገር ስለነበረ ፊት ለፊት እንሮጣለን። የጥይት በረዶ በአናታችን ላይ ይወርድብናል። እንዲሁም ያላሰብኩትን የአጎቴ ልጅ ላይ አንድ ጥይት አረፈበት። እምኑ ላይ እንደመታው ሳላቅ ወደኋላ ወደቀ። እኛም ወደፊት ምኑን እንደመታው አላየነው። ዙሮ ማየት የማይጠበቅ ነገር ነው እና ፊት ለፊት ገሰገስን። ያ የአጎቴ ልጅ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን የምለቃቸው ቪዲዮ ትኩስና በቶሎ ወደ እናንተ ይደርሳል ማለት ነው። ይህ የዛሬ ፕሮግራማችን አሳዛኝ ሚስጥር የሚለው ክፍል አራት ላይ ደርሰናል። ይህ አሳዛኝ ሚስጥርን ለሌሎቹ አስተማሪ ይሆናል የምትሉትን ታሪክ የገጠማችሁን ገጠመኝ ያስተምራል፣ ለተመልካች ያስተምራል የምትሉትን ወደ እኔ የምታደርሱበት ነው። እኔ እናንተን ደግሞ ወደ ሶሻል ሚዲያ የማቀርብበት ነው። እንዲሁም አለን እናቀርባለን ለምትሉ ስልክ ቁጥሬ እንሰጣችኋለሁ። የሳውዲ 050 83 66 210 በዚህ ማስቀመጥ ትችላላችሁ ማለት ነው። በዋትሳፕ በቴሌግራም እና በኢሞ ማስቀመጥ ትችላላችሁ። በዚህ መልኩ ይዤላችሁ ቀርባለሁ። ዛሬ ደግሞ ይዤላችሁ የሚቀርበው አሳዛኝ ሚስጥር በጣም የሚያሳዝን ልብ የሚነካ ነው። ቪዲዮውን እስከ መጨረሻው እንድታዳምጡት በአክብሮ ተጋብዛችኋለሁ። ካዳመጣችሁትም በኋላ ያስተምራል ካላችሁ ላይክ፣ ሼር አድርጉት። እንዲሁም አበረታቱኝ፣ ኮሜንት ላይ አሳውቁኝ አስተያየታችሁን ማለት ነው። ወደ ፕሮግራም ይገባለሁኝ። እሺ፣ ላይክ በማድረግ ጀምሩ። ይሄ አንድ ወንድማችን ነው የላከው። እንዲህ ይላል፣ እኔና የአጎቴ ልጅ አንድ ሰፈር ተወልደን አንድ ላይ አድገን አንድ ላይ ለትምህርት ስንደርስ ወደ ትምህርት ቤት ገባን። ትምህርት ቤት ገብተን እኔ እስከ የአስረኛ ክፍል ተማሪ ስንሆን እኔ ወደ 11 አለፍኩኝ። የአጎቴ ልጅ የአስር ውጤት ስላልመጣለት ወደቀ ይላል። ከወደቀ በኋላ እዛው ሀገር ቤት መቀመጥና ስራ መስራት ስላልቻለ በህገ ወጥ መንገድ ወደ ሳውዲ አረቢያ መሄድ አለብኝ ብሎ ደላላዎቹ ጋር ተባብሎ የቤተሰቦቹን ቤት አስይዞ ጉዞ ጀመረ ይላል። ጉዞ ተጀመረ በኋላ ሳውዲም ገባ። ልክ እንደገባ ምንም ሳይ ከተያዘ በኋላ ከሁለት ሳምንት በኋላ ወደ አገር ቤት ገባ። አገር ቤት ሲገባ የቤተሰቦቹን ቤት አስይዞ ስለመጣ ባለዕዳዎች ሊያስቀምጡት አልቻሉም። የቤተሰቦችን ቤት በቁማቸው ወረሷቸው። እሱም የቤተሰቦችን ቤት አስወርሸ እኔ በዚህ ፍጹም በሰላም አልቀመጥም፣ ያስወረስኩትን የቤተሰቦችን ቤት ማስመለስ አለብኝ ብሎ ድጋሜ ወደ ስደት በህገወጥ መንገድ መሄድ ጀመረ። እኔም የ11ኛ ክፍል ውጤት አልመጣልኝ ብሎ ስለነበረ ከአጎቴ ልጅ ጋር አብሬ መንገድ ጀመርኩኝ ከቤተሰቦች ተደብቄ። እሱ መንገዱን አውቀዋለሁ፣ ደላላይም አያስፈልገንም፣ እኔም ብቻ እመነኝ፣ ቀጥታ ይዤህ እገባለሁ ብሎ ሲለኝ እኔም እሺ አልኩት። መንገድ ከጀመርን በኋላ መንገድ ላይ ደላላዎች የያዙን እና በእነሱ ቁጥጥር ውስጥ ሆነን መንገድ ላይ ብር ሀውሉ እየተባልን እየተደበደብን በግድ ደረስን። እሱም በየመን እና በሳውዲ ድንበር ስንደርስ ኃይለኛ ጦርነት ተከፈተ። እሱም የሚተኮሰው ጥይት የጥይት በረዶ የሚወርድብን እኛን ለማስቆም ነበረ። እኛ ግን ወደኋላ መመለስ ፍጹም የማይታሰብ ነገር ስለነበረ ፊት ለፊት እንሮጣለን። የጥይት በረዶ በአናታችን ላይ ይወርድብናል። እንዲሁም ያላሰብኩትን የአጎቴ ልጅ ላይ አንድ ጥይት አረፈበት። እምኑ ላይ እንደመታው ሳላቅ ወደኋላ ወደቀ። እኛም ወደፊት ምኑን እንደመታው አላየነው። ዙሮ ማየት የማይጠበቅ ነገር ነው እና ፊት ለፊት ገሰገስን። ያ የአጎቴ ልጅ ያለ አንድ ቀባሪ እዛው ወድቆ ቀረ። እኛ ግን ሳውዲ ገባን። አሁንም የቀን ጨለማ ዋጠን ሲሉ ሰዎቹ አላምንም ነበረ። ለካ የቀን ጨለማ የሚባለው እንደዛ ነበረ። እኔም ሳውዲ መጥቼ በጣም ደንግጫለሁ እና በድንጋጤ ደንዝዣለሁኝ። ደህና ደረስኩኝ ብዬ ለቤተሰቦች ሲደውል እሱስ ብለው ጠየቁኝ። የአጎቴ ልጅ ምንም ይሙት ይኑር አይታወቅም፣ ብቻ ጥይት እንደመታው አስታውሳለሁ። ሙቷል የሚል መረጃ ሰጠዋቸው። ጥይት መቶታል፣ ግን ከኛ ጋር አይደለም፣ ሙቶ ይሆናል። ስለዚህ ለቤተሰቦቹ አትንገሯቸው ብዬ ለእኔ ቤተሰቦች ነገርኳቸው።
የኔ ቤተሰቦች ለነሱ ቤተሰቦችም ለብዙ ሰዓት የእኛም ልጅ አልደወለልንም፣ የእኛም ልጅ የት እንደደረሰ አናቅም እያሉ ለብዙ ጊዜ አኖሯቸው። ከብዙ ጊዜ በኋላ ማን እንደነገራቸው አላቅም፣ ሙቷል ልጃችን ብለው ራሳቸውን አሳመኑ። እናም እኔም ከደረስኩኝ በኋላ ቤተሰቦችንም እንደዛ ካናገርኩኝ በኋላ ብዙ ሰው እንኳን ደህና መጣህ ይለኛል። የእኔ ደህና መምጣት ሳይሆን ግን እኔ የአጎቴ ልጅ ኋላ መቅረት በጣም አሳዝኖኝና ልቤን ሰብሮኝ ነበር። የአጎቴ ልጅ የቤተሰቦችን የተወረሰበትን ቤት አስመልሳለሁ ስል ህይወቱን አጣ። ይህንን የምነግራችሁ በስደት በህገ ወጥ መንገድ ለምትመጡ እህት ወንድሞች ነው። የኔ የአጎት ልጅ ብቻ ስለማውቀው የእሱን ብቻ ነገርኳችሁ እንጂ ብዙ ሰዎች በዛ ሰዓት ህይወታቸው አልፈዋል። ከመጣነው ግማሻችን ብቻ ነን በሰላም የገባ ነው። የተመታ የቆሰለም አለ። የተቆሰሉትንም የተመቱትንም ህይወታቸው ነፍሳቸው ሳይወጣ ትተናቸው ነው የመጣን። የት እንደሆኑ ያለ ቀባሪ ያለ አልቃሽ ነው ትተናቸው የመጣ ነው። ስደት በጣም ዘግናኝና አስቀያሚ ነገር ነው። ግን ይህንን እምላችሁ በህገ ወጥ መንገድ የምትመጡ ሰዎች፣ በተለይ ሴቶች ብዙ ግፍና መከራ እየደረሰባቸው ለሚመጡ እዚህ ከደረሱ በኋላ ምን አይነት ስቃይ እንደደረሰባቸው ለማንም አያወሩ። ቢያወሩት ግን አንድም ሰው ዙሮ አይመጣም ነበረ። ሴቶቻችን ባልተጠበቀ በብዙ ወንዶች እየተደፈሩ ያል አስቀያሚና ዘግናኝ ነገር እየተደረገባቸው እዚህ ይደርሳሉ። እዚህ ከመጡ በኋላ እኔ የሚገርመኝ ነገር ቢኖር አላማቸውን ይስታሉ። እኔም አሁን ባለቤት ሁኛለሁ፣ ቤት አለኝ፣ ቤት ሰርቻለሁ። ግን በመንገድ ላይ በስደት ላይ ያጣሁትን የአጎቴ ልጅ መመለስ አልቻልኩም። የአጎቴ ልጅ የቤተሰቦችን ቤት ለመመለስ ለመግዛት ሲመጣ የራሱን ህይወት አጣ። እኔም እሱን መተካትና እነሱንም ማገዝ አልቻልኩም። ታሪካችን ይህንን ይመስላል። አሳዛኝና አስቀያሚ መሆኑን አውቃለሁኝ። ልባችሁን ከሰበርኩት ይቅርታ እጠይቃለሁ ይላል። እንግዲህ ከዚህ ታሪክ እኔ በስነስርዓት ላላቀርበው እችላለሁ፣ በስነስርዓት ላላነበው እችላለሁ። በጣም ይቅርታ። ግን አንድ ነገር የምነግራችሁ ነገር ቢኖር ልጅየው እሱ እንዳለው እሱ የሚያውቀውን ሰው ብቻ ነው የጠቀሰ። አንድ ያጎቱን ልጅ አጣ ማለት ነው። እና እውነት ለመናገር ኢትዮጵያ ላይ ስራ እናጣለን። ስራ ስናጣ በህጋዊ መንገድ ጉዞ መጀመር ከሆነልን ከተሳካልን፣ ካልተሳካልን ደግሞ በህገ ወጥ መንገድ የማይታሰብ ይሁን አትሰቡት። ህይወትን ያሳጣል። እንግዲህ እነዛ ቤተሰቦች ልጃቸው ያስወሰደባቸውን ንብረት ለማስመለስ ሲል ራሱን አጣ ማለት ነው። ብዙዎች አሉ እንዳለውም ብዙ ሴቶች እየተደፈሩ ነው የሚደርሱ ብሏል። እኔ በእርግጥ በባህር አልመጣሁም አላየሁም። እና የብዙ ሰው ህይወት አታቷል። ይህን ሁላችሁም ታውቁታላችሁ። ግን እንግዲህ የዛሬ ታሪክ ይህን ይመስላል። አጠር ያለ ነው ብቻ ግን ያሳዝናል። እኔ መጀመሪያ ጊዜ ልክ እንደተላከልኝ ማቶ ሳነበው በቃ አልቅሼ ልሞት አልቅሼ አልቅሼ ልሞት ወላሂ ላዚም በቃ እምባዬ መቆጣጠር ነበር ያቃተኝ ማለት ነው። አሁን መጀመሪያ ቀን የሆነ እንደዚህ ሳቀርብ የንባብ ክህሎት ሽናዳ አብሪ ምናምን ስላሉኝ አንዴ ሁለቴ አንብቤ ነው እንደገና እንደዛ ነው የማቀርበው። እና የመሸምደድ ባህሪም አለ እና ወጦልኝ ነው ወላሂ ላዚም ምሪ ነው ያልኩኝ። እንትን ከእንትን በፊት ነበር የተላከልኝ ከፍጡር በፊት ነው የተላከለኝ። ፍጡር እያፈጠርኩኝ ነው ያየሁት ዛሬ እስኪ ምንም አቀርበውን ለየው ብዬ ማለት ነው። እና አልቀሸ በቃ እንዴ በቃ ፍጡር ራ አልወረደም ከጉሮሬ ወላሂ ላ እዚህ ጋር እንቃርጎ የያዘኝ እና ብዙ እንደዚህ አይነት አስቀያሚ ነገሮች እና ህይወታችን ላይ አደጋ የሚፈጥሩብን ነገሮች አሉ። ከእንደዚህ አይነት ነገሮች ታቀቡ። እንግዲህ ከዚህ ከልጁ ከህይወት ታሪክ እንደተማራችሁ ተስፋ አድርጋለሁ። ስደት በእኛ ይብቃ ይሆናል እንግዲህ ርዕሱ ሌሎቻችሁ ማቅረብ ለመናገር ለምትፈልጉ ስልክ ቁጥሬን በድጋሚ እነግራችኋለሁ። 050-83-66-210 ሳውዲ አረቢያ። በዚህ በዋትሳፕ በቴሌግራም በኢሞ አስቀምጡልኝ። በስነ ስርዓት አቀርብላችኋለሁ። ለሌሎች ያስተምራል የምትሉትም ማለት ነው። ለዚህ ቪዲዮ ላይክ ካላደረጋችሁ ላይክ፣ ሼር በማድረግ ታሪኩን በስነ ስርዓት ካዳመጣችሁት ከልብ አመሰግናለሁ። በሌላ ታሪክ እስክንገናኝ ወይም በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። እወዳችኋለሁ። መልካም ቆይታ ይሆንልን።